ብዙ ጊዜ ስለምትን ማውራት አልችልም። በጣም ነው የሚጨንቀኝ። እንግዲህ ላለማልቀስ እሞክራለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም በያላችሁበት የአላህ ሰላምና ዝነት አይለያችሁ። እንግዲህ ያው ዛሬ በአዲስ ቪዲዮ መጥቻለሁ። የዛሬ ቪዲዮ ትንሽ ለየት ይላል። ያው በጣም ወዳቸው ማከብራቸው በተለይ እችን ስደትን ብዬ ከረገጥኩበት ቀን ጀምሮ አንድም ቀን ደከመኝ ሰለቸኝ ሳይሉ ምንም ነገር ሳያስከፉኝ ተንከባክበው አሁን እስካለሁበት ድረስ ያደረሱኝ ጓደኞቼ በጣም ማከብራቸው፣ እነሱም ለእኔ ክብር ያላቸው ተከባብረን አብረን ወጥተን እየገባን ያው እንግዲህ አሁን ልለያቸው ሳስብ በጣም ነው ውስጤን የሚረበሸው ማለት ነው። እና በዚህ አጋጣሚ ያው እነሱም ገብተው ስለ እኔ ያላቸውን ፍቅር እና እኔም ስለ እነሱ የነበረን ቆይታ እያንዳንዱን ያው እነግራችኋለሁ፣ ከእነሱም አንደበት ትሰማላችሁ ማለት ነው። ዛሬ እንግዲህ ለየት ባለ ቪዲዮ ነው የመጣሁት እና እኔ ያው በመጀመሪያ በጣም ነው ማከብራቸው፣ ያው ብየዋለሁ ደጋግሜ ብለው ማለት ነው። ምንም ማጋነን አይሆንብኝም። የሚወዱትን ነገር አስር የደጋግመን ብንለው የኔ አንሰለቸውም ማለት ነው። ስለዚህ ለእኔ እነዚህ በጣም በጣም ልዩ ቦታ ያላቸው ለእኔ በቃ ምን ልበላችሁ፣ እኔ ተለውጫለሁ ማለት የምችለው በእነሱ በጓደኞቼ የተነሳ ነው ማለት ነው። እነሱ ባይኖሩ እዚህ ሳውዲ ራሱ እኔ እንጃ ያው የሚቀመጥ አይመስለኝም ነበረ እና እስካሁን ድረስ ያሰብኩትን ሁሉን እስካሳካ ድረስ በቃ ምንም ነገር ምን ልበላችሁ ሳይሰለችኝ ምን ሳይሉኝ በቃ እንኳን ሰው ማለት ከጊዜ ወደ ጊዜ ይቀያየራል። የዛሬ ጓደኛ ታውቁታላችሁ። ሁሉም ሰው ያኔ ለነገ አንድ ለዛሬ አንድ ጓደኛ ነው የሚይዘውን። አንዳንዴ በቃ ግርም ይለኛል የእነሱን ነገር ሳስታውስ ማለት ነው። እና በጣም ነው የምወዳችሁ የምር አከብራችኋለሁ። ሁሌም ተደስታችሁ በደስታ ኑሩልኝ እና ያው ይሄ ሁሉ ደግሞ የሆነው ከአላህ በታች ነው ማለት ነው። ሁሉንም ነገር የሚያደርገው አውቃለሁ አላህ ስብሃነ ወተዓላ ነው። እንግዲህ እኛ ደግሞ ያው ሰበቡን ማድረስ ነው እንጂ ምን እንደሚሆን ምን እንደሚገጥመን ምን እንሁን የምናውቀው ነገር የለም። አላህ ለእኛ ሁኑ ያለንን ነው ምንሆነው የምናደርገው ሁሉንም ነገር። ስለዚህ ያው ከአላህ በታች እነዚህ ጓደኞቼ እዚህ ያለሁበትን ደረጃ እናንተ ልታውቁት ትችላላችሁ። እኔ በበኩሌ ያው ደስተኛ ነኝ ማለት ነው። ስለዚህ እስቲ ጓደኞቼን ያው ላሳያችሁ እና ከእነሱም ትንሽ አውርታችሁ፣ ዛሬ አዲስ እንግዶች አሉኝ፣ አውርታችሁ እንግዲህ ወደ እንመለሳለን ማለት ነው ወደ ቪዲዮ። እንግዲህ ጓደኞቼ እንግዲህ ኑ ቤተሰቦቼን አናግሯቸው። ስለ እኔም ያላችሁን ፍቅር እስካሁን ድረስ አስቀይሜያችሁም ከሆነ በድያችሁም ከሆነ በቃ እኔ ምንም ሳላቅም ያደረግኩት ነገር ካለ ይኸው በተመልካች ፊት ቅርታ ጠይቃችኋለሁ። ምንም ችግር የለውም። ቀጥታ ነው፣ የቀጥታ ስርጭት ነው፣ እንዳትፈሩ እላችኋለሁ ውዶቼ። እንግዲህ ምንም ችግር ከሌለ ደግሞ እናንተንም እንግዲህ ያው እንደኔ አይነቱን ሰው ያገናኛችሁ ብዬ ያው አሁን ያው ትንሽ ጊዜ ነው የቀረን ልንለያይ። ያው ነግሬያችኋለሁ ለእናንተ ምንም ማድረግ አይቻልም። የሰው ልጅ እንግዲህ ምን ልበላችሁ በስ ተላምዶ መለያት በጣም ነው የሚከብደው። እና እስቲ ያው ከቤተሰቦቼ ላስተዋውቃችሁ ዛሬ መጥቻለሁ ማለት ነው። ኑ ጋር አትፍሩ፣ ምንም ነገር አትፍሩ አትፍሩ። አረ ትልቅ ይኸው ትልቁን ላምጣላችሁ ቀድሜ ማለት ነው። ወያጅሬው አንተ ፈርተህ ነው አየህ። አያችሁ ትልቁ አጅረው ፈርቶ ማለት ነው። ወይኔ ጉድ! እንዴት ነው ይኸው አንደኛው ዋናው ማለት ነው። በጣም
ተንከባክቦ ምን ልበላችሁ፣ አቤት የሌለ እኮ ነው እንክብካቤው ማለት ነው። እኔና መዳም እንዳንጣላ መዳም እንዳስደስታት ያረጋት ትልቁ ይሄ ነው ማለት ነው። ገባችሁ? እንግዲህ ቪዲዮ እንዳይረዝምባችሁ እያንዳንዱን አስገብቼ ላሳያችሁ ማለት ነው። እናንተ አትቀልዱ፣ እነዚህ የኔ በቃ አለኝታዎቼ ናቸው። ገባችሁ? ይኸው በጣም ማከብራት በቃ በምሳም ሰዓት በእራትም ሰዓት በምንም ሰዓት የማትለየኝ ምስኪን ነፈር ከኔ እኩል የምትንገላታ ፌሪ ናት። ፌሪ አይላቪው ፌሪ አይላቪው ፌሪ ማለት ነው። እቺ ደግሞ ማለት ያው እቺ ሁሌ አይደለችም፣ አንዳንዴ ነው። የሆነ በቃ ልንዝናና ምናምን ስንፈልግ በዚች ነው የምንዝናናው። ፋፍን ድቅ እንላለን። አይ ግን በጥንቃቄ ነው ስትዝናኑ። እንግዲህ መሰበር አለ፣ የሆነ ነገር አለ። ስለዚህ እንዳትሰብሩ ምናምን ጥንቃቄ እያደረጋችሁ በዚች ትዝናናላችሁ ማለት ነው። እንግዲህ ደግሞ ያው ምሳችንም ምናችንም በልተን ምናምን ነገር በቃ ያዝረከረክነውን ነገር ማለት ነው። እጅ ናት ጥብጥብጥብጥብ አርጋ ምናምን የሌለ ሽታ ትሰጣለች። አያችኋት? አቤት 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 ምን ይፈዛል። ይሄ ደግሞ አትብዘዝ ፈዛዛ ደከመው ካሜራ እና በቃ ምን ልበላችሁ፣ የተለያዩ ጓደኞች ናቸው ያሉኝ። እኔ እንጃ፣ እኔ ለእናንተ ቃላት የለኝም። የምር በጣም ነው የምወዳቸው። እያቸኋቸው በጣም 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 ልዩ ቦታ ነው ያላቸው ለእኔ ማለት ነው። ምንም ነው በቃ እኔ ሳኮርፋቸው ራሱ በግድ ነው የሚጠጉኝ። የሚገርማችሁ ነገር ማለት ነው በቃ በግድ ምን ልበላችሁ። በቃ እንደው አንዱ አንድ ብቻ ከሆነ ኧረ እንትን ራህሙ እንዳይደብራት እስቲ በርከት ብለን ምናምን ነገር ብለው በርከት ብለው ነው የሚመጡት ማለት ነው። እኔ አንዳንድ ያመናጭቃችኋለሁ፣ ሰድባችኋለሁ፣ ምን እላችኋለሁ። እነሱ ግን ምንም ነገር በቃ ከኔ ከጎኔ ሆነው ምንም ምንም እኔ እንጃ በስ እነሱ አለመሰልችታቸው እኔን ይገርመኛል። አንዳንዴ ሳስበው ማለት ነው አያቸው ይከቡኛል። ዙራዬ የሄድኩበት ሁሉ ተከትለውኝ ይሄዳሉ። አትከተሉኝ ብላቸው ራሱ በቃ አባብለው ምናምን ነው እንትን የሚሉኝ። አያችሁ በቃ ደብል ደብል ናቸው። የሚገርማቸው ነገር እነዚህ ደግሞ በቃ ስራ ምናምን ጨራርሰ ምናምን መዳም የምትኳኳልበትን ነገር ፏህ ብሎ እንዲያሳያል። ያው ለጊዜው እንትኑ የለም ትንሽ የሚደረገው እንደዛ ነው እላችኋለሁ። እንግዲህ አጅሬው እዚህ ጋ አለ ደግሞ የአጅሬው ማለት ነው። ምስኪን ነፈር ነው ምስኪን ነፈር ይንገላታል። እና በቃ ጓደኞቼ የምሬን ነው የምላችሁ፣ በጣም ነው የምወዳቸው እናንተ። እኔ እስካሁን ድረስ ስደትን ብዬ ከረገጥኩበት ምድር ባለው ከረገጥኩበት ቀን ጀምሮ አንድም ቀን ሰለቸኝ ደከመኝ እንዳላሉ ያው መግቢያ ላይ ነግሬያቸዋለሁ። እና በጣም ነው የምወዳቸው የምር እኔ ሀታ ወርቅ ልልበስ ብል የፈለግኩትን መርጬ እንድለብስ ያደረጉኝ እነሱ ናቸው። የፈለግኩትን ልብስ ልልበስ ብል ያደረጉኝ እነዚሁ ሀባይቢ ናቸው። በቃ የፈለግኩትን ምን ልበላችሁ፣ ተውት። ኢትዮጵያ የምናደርገው ነገር ተውት፣ እዚህ ራሱ ማለት ነው። እና በቃ ስለዚህ መመዝገን የለባቸው አለባቸው። የምር ከአላህ በታች እኔ የማመሰግነው እነዚህ ነው። እነዚህ ባይኖሩ እኮ በቃ ምን ልበላችሁ፣ እዚህ እያንዳንድሽ ማለት ነው ፎረፎርሽና ቅጫምሽን አታረግፊም ነበርም አታራግፊም። እዛ ሙጅሊያ ሆንን ነበር የምንቀረው ኢትዮጵያ ላይ ማለት ነው። እያንዳንድሽ ስትመጪ ፎረፎራም ቅጫማም ቅማላም ሁልሽም በትሆኝ እንግዲህ ልበላችሁ፣ የፈለገም ነገር ቢሆን ከኔም ጭምር ነው። ስለዚህ ያራግፍ ነው በነዚህ ነው ማለት ነው። ሰው ሆነናል፣ ቢያንስ ከለራችን ራሱ ተቀይሯል። ኢትዮጵያ ላይ ብርዱም ፀሐዩም እየለበለበን ይሄ ሰውነታችን ይሄ ፊታችን ይሄን ነበር የሚመስለው። ግን ያው ቢመስልም አላፍርበትም። አሁንም ያው ዞሬ ዞሬ ወደዛው ነኝ። ስለዚህ እንደዚህ ራሱ ከውስጥ ያለው መልካችን ወደ ውጭ ግልብጥ ግንፍል ብሎ እንዲወጣ ያደረገው የነዚህ እንትን ምርት የነዚህ ውጤት ነው ማለት ነው። እና በጣም ነው የምወዳችሁ፣ አይ ላቭ ዩ። ስለያችሁ ግን በአንባ ነው፣ ምንም ማድረግ አልችልም። ያው እንደኔ አይነቱ እንደኔ አይነቷ ምስኪን ነፈር ትመጣላችኋለች፣ እርግጠኛ ነኝ። እኔም ደግሞ በክብር ሸኙ፣ ትክፎን ይርሃም ወልዴቁ። እኔም በክብር ሸኙ፣ ይበቃኛል፣ በቃኝ።
ብያችኋለሁ፣ እኔ አመስግኛችኋለሁ ይህን አክል፣ እናንተም ደግሞ አመስግኑኝ። የሰው በቃ እንጃ ሲበዛ እኮ ማርም ይመራል። አለበለዚያ ያው ምንም ማድረግ አልችልም፣ ተጣልቼም ቢሆን እለያችኋለሁ እንጂ ሌላማ እንደዚህ ተፋቅሮ ተዋዶ እስከ መቼ ዴ እና ይሄንን ነው ዛሬ ጓደኞቼ እነዚህ ናቸው። አጅሬው እዚህ ጋር አለ ተጋር ወክረኒ አስጨነቁን እኮ ወደዛ ጠጋ ጠጋ ብሉ አስጨነቁን፣ ከቦኛል። ብታዩ ይዋቸው ስያቸው ከቦኛል። አያችሁ ፈላቅበት እንዲ ካሜራ አሽከርክሮ መቅረጽ ማለት ነው። እና ስለዚህ ውዶቼ ይሄ የትም ውስታ ሁላችሁም ጋር አለ። እኔ የገረመኝ ነገር አንድም ቀን አይለዩም በሁላችንም ማለት ነው ይዘናቸው የምንሯሯጠው እኛው ሸቃሎች ነን። እና ምን ልላችሁ ነው፣ ሁላችንም የስኬታችን ምንጭ እነዚህ ናቸው ማለት ነው። ስለዚህ ሁላችሁም አመስግኗቸው፣ አመስግኗቸው። ስለዚህ እነዚህ ባይኖሩ እያንዳንድሽ እንዳልኩሽ እዚህ ሀገር ላይ ባልተቀመሽ ነበረ። ስለዚህ የእነዚህ መኖር ለእኛ እኛ እንድንለወጥ እኛ ስኬታማ እንድንሆን ያደረጉን እነዚህ ናቸው። አሁንም ደጋግሜ ደግሜ ብላቸው ምንም እንትን ማካበድ አይሆንብኝ እንጂ ማለት ነው። አሰላም ብዙ ጊዜ ስለምትል ማውራት አልችልም። በጣም ነው ቤጭ። እንግዲህ ላለማልቀስ እሞክራለሁ። ምን ትመክሩኛላችሁ? እስቲ ምን ትመክሩኛላችሁ? እኔ በቃኝ፣ ይበቃል፣ ልሂድ፣ ተውኝ፣ ተፋቱኝ እያልኳቸው ማለት ነው። አንድ ወር ሁለት ወር ይሉኛል። በቃ እያባበሉ ማለት ነው። እንደው እንደው እያባበሉ ጉድ ሊያረጉኝ ነው መሰለኝ። እስቲ ሚከሩልኝ፣ እኔን በክብር እንዲሸኙ ማለት ነው። እኔ እስካሁን ድረስ የምሬ ነው ምላችሁ፣ እውነት እስከተባለ አንድ ቀን እኔ ሴትዮዬ ወላሂ ነው ምላችሁ። አሁን የእውነት የእውነቱ እናውራ። አንድ ቀን ይሄን ስሪ፣ ይሄን አርጊ፣ ይሄ ለምን አለቀ፣ ይሄ ለምን እንዲሆነ ወላሂ ላዝም ብላኝ አታውቅም። እንደ ቤቴ ነው የምሰራው በዚህ አጋጣሚ ማለት ነው። አንድም ቀን ሰው እቃ ሲሰበር ይሁን ንግር ሲሆን ምን ሲ በጣም ነው የሚደናበሩት ጓደኞቼ ማለት ነው። እኔ ግን ወላሂ ሁሉ ነገር እንደ ቤቴ ሁሉ ሀታ ያለቀ ነገር ምን ይኖር ምን ይለቅ አታውቅም ሴትዮ። እኔ ነኝ ሲያልቅ ይሄ ይሄ ያልቋል ይሄን ይሄን አምጪ ምናምን ምላት ያው እኔ ነኝ እንግዲህ አሁን ልሄድ ነው ምናምን ስላት ማለት ነው የምር እንትን ትላለች። በጣም ነው እንትን የምትለው ሀቢብቲ እንትን ሰዊን ያጁ ዘማት ፍኪን የሚሸር ስላለው ለእኔ ቀን ተሽኛል ወይ ላለው ማለት በቃ ሁሉ ነገር ስለጣለችብኝ እሄዳለሁ ምናምን ስላት ይሰማታል ማለት ነው። መቼም ለጥቅሟ እንጂ ያው ለእኔም ቀንታኝ ባይሆን አንዳንዶቹን ለሞሳል እኔ ያው አልሐምዱሊላህ ላለው ምንም ነፃነት የሌላቸው ምንም ነገር ሀታ የሚበሏትን ጉርሻ ራሱ በስንት ሰቀቀን የሚበሉ የሚጠጧትን ነገር ሰርቀው የሚጠጡ ስንቶቹ አሉ። እነሱ እነሱ ሳል እኔ ደግሞ እንደዚህ በነፃነት መስራቴ ወላሂ ያስደስተኛል እላችኋለሁ። ያው እኔ ምስኪን ነፈር ነኝ። የፈለገ ሀቀራ እንኳን ቢኖረኝ ማለት ነው አላወራ ማለቅሳለሁ እንጂ ይሄ የኔ ነው ሀደ ሀግ ልሽ አልልም። አለቅሳለሁ በቃ እኔ እንትኔ አልቃሻ ነኝ። እና ያው በዛ በዛ ነው የምትወደኝ እንጂ ምላሰኛ ብሆን ምናምን ስንት ሰራተኛ ገብቶ ገብቶ ወጥቷል ኮንትራት ማለት ነው እኔ ከመምጣቴ በፊት። አሁን እኔ ከመጣው 7 ዓመት ነው ጭርስ አልኩ። 7 ዓመት ተቀደደ ወረቀት ማለት ነው። 8ኛ ቀጥሏል። 8ኛውን ደግሞ እንዳልጨርሰው አገሬ ላይ እንድገባ በቃ ዱአ አድርጉልኝ። በሰላም በጤና ሙሉ ጤናዬን ይዤ እንዲገባ ዱአ አድርጉልኝ እባካችሁ፣ እባካችሁ ተማጽኛችኋለሁ። ባለን ነገር የምንብቃቅ አላህ ያርገን። 7 ዓመት ማለት አስቡት። ኦማይ ጎድ ተውኝ ተውኝ፣ ወደዛ አትውሰዱኝ ማለት ነው። ማሰላም ሀባይቢ ፊ ሻይ ትጉሉን ሻይ
إذا في شيء قولوا عشان أسكر كاميرا، إذا ما في شيء ما قصرتوا معايا يا حبايبي، أحبكم أشكركم أنتوا على رأسي.